يسلام جرت يا راديو بروجرام يسلام جرت يا راديو بروجرام بابينيزر سبورتينج اند ديفلوبمنت اسوسيشن جلوبال بيس بانك بروجرامو كدبو راديو نا تلفزيون درجت كار بمتبابر زوتر هوت بزي ساعات ميقرب زجيجت يسلام جرت ሰላሳ ስምንት የራዲዮ ፕሮግራሞችን አዘጋጅተን ከእናንተ አድማጮች ጋር ቆይታ አድርገናል። የተከበራችሁ አድማጮቻችን ይህ ሳምንታዊ የሰላም ጅረት ፕሮግራማችን ነው። ከእናንተ ጋር ባሳለፍናቸው ርዕሰ ጉዳዮች ደስተኛ እንደነበራችሁ ተስፋ አድርገናል። ብዙ መልእክቶችን ከእናንተ ጋር እንደተጋራን እናስታውሳለን። ዛሬ የሰላም ጅረት ፕሮግራማችን የዲያስፖራው ማህበረሰብና ሰላም በሚል ርዕስ እዚህ ልንዋይ ተገናኝተናል። እንደምን ከርባችኋል? ለሚኖራችሁ አስተያየት 0462208061 ላይ ያሳባችሁን ከጋራችሁን ሰይ ብለን እንቀበላለን። ለመሆኑ የዲያስፖራ ማህበረሰብ ሲባል ምን ማለት ነው? ኢትዮጵያ ያላት የዲያስፖራ ማህበረሰብስ እንዴት ሊገለጽ ይችላል? በኢትዮጵያ እድገት ሰላም ልማት ላይ ምን አስተዋጽኦ ሊያደርጉ ይችላሉ? እስከዛሬ የታዩ ግድፈቶችስ እንዴት ሊታረሙ ይገባል? ለሚለውን ወያይት ዚ ስቱዲዮ ዛሬ ሁለት እንግዶችን ይዘን ተገናኝተናል። አቶ አርጋው አየረ የግሎባል ፒስ ባንክ መስራችና የአቤኔዘር ሰፖርቲንግ ኤንድ ዴቨሎፕመንት አሶሲኤሽን ስራ አስኪያጅ እንደዚሁም የፖለቲካና የህግ አማካሪያችን ደየሞዳሌ ለውይይቱ ፈቃደኛ ሆነው ተገኝተዋል። ዛሬ ዋና አዘጋጃችን መምረስ ሰምሬ ሳህሉ ስልክ በመቀበል እናንተን ሐሳብ የሚያስተናግድ ይሆናል። እንግዶቼ ዛሬ በዚህ የርዕሰ ጉዳይ ላይ ለመወያየት ፈቃደኛ ሆናችሁ ስለተገኛችሁ ከልብ አመሰግናለሁ። እንኳን ደህና መጣችሁ። እንኳን ደህና ቆየ። ይሄ በቀኝ በኩል ያለው ድምጽ ትንሽ ራቀ ይመስላል። ካድማጮችን ላለፉት ሁለት ጠጋብ የላውራ ማይኩን ጠጋብ ለብትጠቀሙ በጣም ጠቃሚ ይመስለኛል። አቶ አርጋው ሰሞኑን አልነበርክም? አንድ ሁለት ወር ሆነ ሊሆን ትንሽ ይቀራል። እና ጉዞ በጉዞ ሆናል። አሜሪካ ነገር ደርሰ ነው የመጣው። ልጆችና ቤተሰቦች ሄደዋል። አንተ ተመለሰ መጣል። ከዛም ባሻገር ደግሞ ትግራይ ክልል በቀደም ለታ ደርሰ መጣል። ሀመርም ነበራችሁ መስለኝ ከወዳጅ ጋር ትግራይ ክልልም ደርሰ መጣል። እንደውስቲ ምናልባት ነው የት ቆይቶ መጣ የሚለውን ያህል መለስ ብለን እንድንቃኝ አንድ ሁለት ሶስት ደቂቃ የአሜሪካና የትግራይ ቆይታህን አጠር አድርገህ ንገረን። አሜሪካ አንድ ወር ቆይቼ መጣሁ። ዲያስፖራው ነው መጣ? ዲያስፖራው ነው መጣ። የዛሬው ርዕስ ዲያስፖራ ብቻ አይደለም እኔ መጣሁት። አንድ ወር ቆይቼ ስመጣ አማርኛ ጠፋብኝ። ለምን ይሻላል? አረ ወየው አማርኛ ጠፋብኝ። አዎ ለምን ሞክራለሁ። አሁን ለእንግዶች በሚመጥ መንገድ ቆይታ ጥሩ ነበር። በጣም ቆይ አሪፍ ጊዜ ነበር። ለሶስት ወር ያህል ረፍት አደርጋለሁ ብዬ ነው ሄድኩት። ሁለት አመት ከቆየሁ በኋላ ከቤተሰቦቼ ጋር ትንሽ ረፍት አድርገን እንመጣለን ብለን ሄድን። ከታም እዛ ያለን አንዳንድ ነገሮች እዚህ አካባቢ ሲከሰቱ የአስቸኳይ ጊዜ አዋጅም ሲታወጅ የወለድኳቸው ልጆች አምስቱን ይዤ ነርኩት አሜሪካና ከዛ በላይ ሆኑ ብዙ ልጆች ነበሩኝ። 150ዎቹ ስለሚቀሩ እዚህ ስላሉኝ እነዛ እዛ አስቀምጬ እነዚህን ደግሞ ለማየት የሆነ ነገር ቢከሰት ከነሱ ጋር ቢከሰተው ነገር ከነሱ ጋር ለመጋራት ብዬ መጣሁ። እግዚአብሔር ይመስገን ሀገሪቷም በጠና ሁኔታ ላይ ትገኛለች። እቺ ነጋጣሚ ተጠቅመ እስ ሌሎች ጋር የሚወዳቸው ሰዎች አሉ ብዬ ሁለት ጫፍ ዘርሼ መጣሁ። የትና የት ነው? ደቡብ ኦሞ ሀመሮች እዛ ጋር ያሉ ማህበረሰቡን ስለመወዳቸው እዛን ጋር ደርሼ መጣሁ። ሰሜን ኦሞ ልበለው የሰሜኑን የትግራይ ማህበረሰብ ጋር ትግራይ ደርሼ መጣሁ። እዛ ደርሼ መጣሁ። እዛ በዓል አክብሬ መጣሁ። አሸንዳ ነው። እሱን አክብሬ በጣም ጥሩ ጊዜ አሳልፌ መጣሁ። ከዛ እንግዲህ አይቼም ተመልክቼም አሽቼም ነክቼም የመጣሁት ነገር በጣም የሚገርም ነው። እሱ የራሱ የሆነ ፕሮግራም ያስፈልገዋል እና በጣም ጥሩ ነገር አይቼን የመጣሁት መግለጽ በሚችልበት ሰዓት እሱን ገልጻለሁ። ግን በአንጻራዊነት ስታየው ሰላም ነው? ህብረተሰቡ ደስ ብሎታል በዓሉ ላይ? የትግራይም ህዝብ እንደ ህዝብ ነው የሚናገረው። ህዝቡ ትንሽ መተንፈስ ችሏል። እግዚአብሔርን እና የፕሪቶሪያ ላይ የተደረገው ስምምነት ምስጋና ይዋናው ሰው መተንፈስ ችሏል፣ ወጥቶ መግባት ችሏል። ያ መቀጠል ቢችል ትልቅ ነገር ሊሆን ይችላል የሚል ነገር ነው። ተስፋ እናደርጋለን ይቀጥላል ብለን። ዛሬ ርዕሳችን የዲያስፖራ ኢትዮጵያ ዲያስፖራ ማህበረሰብና ሰላም የሚል ነው። ኢትዮጵያ ዲያስፖራን በተለያየ ገጽ ለማየት እንሞክራለን። የተወሰኑ ታሪካዊ ዳራዎችንም ለመዳሰስ እንሞክራለን። በዚህ ታሪካዊ ዳራ ላይ የፖለቲካና የህግ አማካሪያችን ደየሞዳሌም የሚያወራን ነገር ይኖራል።
እንደው አንዳንድ ጊዜ ዲያስፖራ ሲባል እኛ ማህበረሰብ ውስጥ የተሳለ የእንግዲህ ትክክል ይሁን የተሳሳተ መስላ አላቀም ኮፍያው ደሃላ የሚያርግ መነጽሩንም ወደኋላ ነው የሚያርገው ፀሐይ ነው ከዛ ቁምጣ አለ ዲያስፖራ ለቀቅ አዎ እንደዛ ደሞ ውሃ በሃይላንድ ያዝ ያረገ በተመቸው ቦታ ደሞ ትልልቅ ሆቴሎች ላይ ዶላር በጣም ማሳየት ሁሉ ብርቅ ነው አሉ በተወሰኑ ደሞ ሰዎች አጀብ አጀብ መደረግ አዳዲስ ጫማዎች ማድረግ እንደዚህ ነው አሁን የከሌኮ ዲያስፖራ ነው ይሄ ገጽ መልኩን ስንመለከት ዲያስፖራ ነው አቶ ደየሙ ዲያስፖራ ይሄ ነው ዲያስፖራ ቃሉ ምንድነው እንግዲህ ከታሪኩ ከቃሉ ታሪክ ለመጀመር ዲያስፖራ የግሪክ ቃል ነው ግሪኮች ቃሉን የተጠቀሙት ከመጀመሪያ አይሁዶች የባቢሎን ምርኮ የሚል መጽሐፍ ውስጥ አለ አይሁዶች ተበትነው በባቢሎኖች አፍልሰዋቸው ከአገራቸው ከምድራቸው ወደ ባቢሎን ንጉሶ አፈለሳቸው ከዛ በኋላ ደግሞ እንደገና ሮማኖች አፍልሰዋቸዋል በኋላ ግሪኮችም እንደዚሁ የፈለሱበት ጊዜ አለ ስለዚህ ግሪኮቹ በዚህ በመጽሐፍ ቅዱስ ያለውንም ቃል ጨምሮ ዲያስፖራ አሉ። ዲያስፖራ ማለት የተዘራ የተበተነ ህዝብ ማለት ነው። ከመሰረቱ ተነቅሎ የተዘራ የተበተነ ህዝብ ማለት ነው። እንግዲህ ያኔ በሁለቱ ማህበረሰቦች ጋር ነበር ከተበተነም በኋላ ባህሉን አይተው ከምንጩ ጋር አይቆራረጥ እንደ ማህበረሰብ ይሄዳል። በጉልበትም ይሄድ በአሁን ያለው የአፍሪካ ዲያስፖራ ለምሳሌ በእንትን የጀመረው በ ባሪያ በስንጋላ በስናምሰኛው ሄደ ከሄደ በኋላ ያኔ ያው እንደ ልብ መመላለስ ባይችልም ቆይቶ ግን በዚህ በነ ማርክስ ጋርቬ ሙቭመንት እንደገና ባክ ቱ አፍሪካ የሚል ከስሩ ጋር ባህል አለኝ ሩት አለኝ የሚል ግንኙነት ይመሰርታል እና በብዛት ባህላዊ ተሰስራለ ከሆምላንድ ከመጀመሪያው አገሩ ጋር እዛም የሄደበት ቦታ ባህሉን ጠብቆ የመቆየት ሙከራ አለው አገር ይናፍቃል ባህሉን ይናፍቃል ቋንቋውን ይናፍቃል እና አሁን ባለው ሁኔታ በኢኮኖሚክ ማይግሬሽንም አለ በአገራት ጦርነት ምክንያት ይሄዳል እና ያው ሌበር ስራ ፍለጋ ይሄዳል ይሄ ሁሉ ሄዶ በሚሄድበት አገር ትንሽ ሙሉ ለሙሉ ሳይዋሃድ እዛም አብሮ የመኖር የመሰባሰብ ባህሉን ታሪኩን ቋንቋውን ጠብቆ የመቆየት አለ እንደገና ቤተሰቡ ጋር ደግሞ የአገር ቤቱ ጋርም ትስስሩን ያለቀቀ እንደ ግል እንደ ቤት እዛ እንዳለው እንደ ማህበረሰቡ ጉዳይ የሚቆረቆረው የሚሳተፍ ማለት ነው ዲያስፖራ ማለት አንድ ጊዜ ከአንድ መምህር ጋር የሆነ ክርክር ውስጥ ገብተን ነበርና እዚ እኔ ማስተምርበት ዩኒቨርሲቲ ውስጥ ጋቨርናንስ የሚባል ለሎይን ገቨርነንስ የሚባል ክፍል እና ስንከራከር ምንድን ያልነው ዲያስፖራ የሚባለው ቀደም ሲል እንዳልከው ከሆነ ቦታ ተነስቶ በፊት ካልበቀለበት አገር ላይ የተገኘ የተበተነ ብለን ልንለው እንችላለን ነገር ግን እንደ ኢትዮጵያ ያሉ በተለያየ ዓለማት የሚገኙ ሰዎች ዲያስፖራ መባል የለባቸው ምክንያቱም እነሱ በትክክል ምንጫቸውን ያውቃሉ ከየት እንደወጡ ያውቁታል ምንጫቸውን የማያውቁ ሰዎች ከሆነ አፍሪካ ሀገር ሄዶ ለምሳሌ ጃማይካ ቢገኙ አሜሪካ ቢገኝ ኤግዛክትሊ ከናይጄሪያ ከአንጎላ ወይ ደግሞ ከኢትዮጵያ ወይ ከኬንያ መጣው የማይለውን ዲያስፖራ መባል ያለበት የሚል መከራከሪያ ይዞ አንድ ቀን ከኔ ጋር አሳልፎ ነበር ይሄ አሁን ያለው ብያኔ ዲያስፖራ የሚባለው ከዚህ ጋር ግንኙነት አለው ወይ ነው ወይስ ማንኛውም ሰው ከሀገር ውጪ ከተገኘ ዲያስፖራ ተብሎ ነው የሚገኘው አይደለም እኔ አሁን ቅድም የነገርኩ ብያኔ ኢንሳይክሎፒዲያ ላይ የምታገኘው ነው ፕሪንስተን ዩኒቨርሲቲ አሁን ቅርብ ጊዜ የሰራው ነው አሁን ሀገሩን የረሳ ሰው ዲያስፖራ አይደለም ሆምላንድ አለው አይሁዶች ለምሳሌ ልዩ የሚያደርጋቸው ተፈናቅለው ወጥተው የትም ወጥተው ሄደው የሄዱበት ቦታ ጁዳይዝምን ሃይማኖታቸውን አይረሱ ዋን ዴይ ኢን ኢየሩሳሌም እንመለሳለን የሚል ምንጫቸውን የማወቅ ነገር አላቸው ይሄ ነው ለሀገር ለወጡበት ማህበረሰብ የማሰብ የመቆርቆር ስርን አለመርሳት ነው ዲያስፖራ የሚያስብለው እንጂ ስሩንና ምንጩን የማያውቅ ዲያስፖራ አይደለም ስለዚህ ዛሬ ጦርነት ያለባቸው አካባቢዎች አሁን ከርክ የኢትዮጵያ ዲያስፖራ ያው በኋላ ብዙ እናወራለን አፍጋኖች በጦርነት ምክንያት ወጥተው ብዙ ዲያስፖራ ፈጥረዋል ባንግላዴሽ እንደዚህ ፈጥረዋል በየሀገሩ አሜሪካ ውስጥ ነው በብዛት ዲያስፖራ ያለው ከሄዱ በኋላ ሰፈር አለው
ወይ አሁን ለኢትዮጵያውያን ደግሞ በቸርችም ተሰባስባለ ባህላዊ ፓርቱ ቀላል አይመስላችሁ ልጆቹ ያገራቸው ያገር ቤቱን እንዳይረሱ ይፈልጋል ዲያስፖራ ስለዚህ ስሩን የሚያቀው ነው እንጂ ዲያስፖራ የሚባለው ሄዶ የተዋሃደውን ዲያስፖራ የሚያስብለው ፈረንጆች አንድ ሚሉት ነገር አለ አተወርገው it is good to hear from the horse mouth ሚሉ አሁን እኔ እስከዚህ ድሜ ሳድረስ ፓስፖርት የለኝ ውጭ ሀገር በፍጹም ይጃለሁ አንተ የምመላለስ እድሉ የማግኘት ሰዎች ውጭ ሀገር ሄደ ብዙ ነገሮችም የማጋራት ድል የማጋራትም ድል የነበረ ሰው ነውና እንደው ኢትዮጵያ ዲያስፖራ ተብሎ አንተ በርክበት አካባቢ ላይ የምታዩ የህብረተሰብ ክፍል ምን አይነት ነው በምን መንገድ ልትገልጠው ትችላለህ እዛ ስትገናኙ የምታረጉት ነገር ስለ ሀገር የሚያሳስባችሁ ነገር ወይ ደግሞ የምትነጋገሩት ነገር ምንድን ነው ሁሉ ነገር ባወራ አታለቅስም ካስለቀሰኝ እንገራለን ችግር የለውም ሆዲብሶ ምን ላቸው ነገሮች ብዙ አሉ። ከተወለድክበት በተለይ ኢትዮጵያዊ ከተወለድክበት ቀይ ከተወለድክበት ማህበረሰብ ወጥ ሌላ ጋር ሄዶ መኖር በጣም ቤስት ነው የምትለው ነገር አይደለም። በተለይ ኢትዮጵያዊ በጣም ካፈራችን ጋር በጣም የተያያዝን ከባህሉ ጋር ከምን ይባላው ምግብ ጋር በጣም አታችመንት ያለን ማህበረሰብ ነን። አንድ ጊዜ ያው እንዳልከው ያልከው ሊበልና አሜሪካ ላይ ዘግነት እንትን ሶስት እዛ የነበረችው የህግ ባለሙያ ያለችን ነገር ምንድነው ኢትዮጵያኖች ብቻ የኢትዮጵያዊ ዘግነት ትተው አሜሪካዊነትን ዘግነት ሶስዱ ያለቀሱ ነው የሚሄዱት ኢትዮጵያውያን ብቻ ኢትዮጵያኖች ብቻ ሌሎቹ ዜጎች ሌላ ሲቲዝንስ ከሰርጋቸው በላይ ዲግስ ያደርካሉ ሴሌብሬት አርጎ አሜሪካን ዜግነት ይወስዱት ኢትዮጵያኖች እሱ ብቻ አይደለም ሺህ አመት እድሜ ቢኖራቸው ሺህ አመት አሜሪካ ኖሮ ዜግነታቸው ማይቀየር ብዙ አሉ ኢትዮጵያኖች እዛ ያኖራቸው ምንድነው ማለት ነው እነዚህ ሰዎች አግራቸው ይወዳሉ እዛ ያያዛቸው ነገር አንድ ነገር ብቻ ነው እዚህ ያለው ትንሽ ኮምፎርት ስለጎደለ ነው እንጂ እዛ ያለው ኮምፎርት ወደዚህ ቢመጣላቸው ኖሮ ሁሉም ሰው ኢትዮጵያ ውስጥ መጥቶ መኖር ይፈልጋሉ አዲስ አመት ኢትዮጵያ ውስጥ ያለው ኢሪቻ ሊበለው አርሸንዳ ሊበለው የስዳማ ጫምባላላ ሊበለው እዛ ልታመጣት ይችላል ኦርጋኒክ የሆነ ነገር እዛ ልታመጣት ይችላል እነዚህ ነገሮች ያስለቅሷል እኔ ለምሳሌ ውጪ ያለው ብቻዬን ስሆን አንዳንድ ጊዜ ክላሲካል ሙዚቃ ዳመጥ ነበር አለቅሳለሁ ያለቅሱ አሁን ማልተወኝም ኢትዮጵያ ውስጥ መጥቼ ራሱ ያንን ሙዚቃ ሲያዳምጥ ያንን ያመጣብኛል ያኔ በተከፋ ሰዓት ውጪ በነበርክበት ሰዓት የነበረው ስሜት ያመጣብኛልና ስለዚህ ክላሲካል ሙዚቃ ነው ያልወድም እንደዚህ አይነት በጣም በቃ እዚህ አሁንም ውጪ ነኝ እንደያለው ትላለህ እና ይጎልሃል የጎደለ ነገር ነው ለዛም የተኖረው ሚሞላ ነገር አለው ግን ማትሞላው የትም ሄደ ማታመጣው ነገር አለ በእነዚህ ሁሉ ውስጥ ግን ያለፋችሁም ቢሆን ይሄም ሆድ እየተባሰ ቢሆን አሁን እንደው ስለ ሀገር ስትገናኙ ስትሰባሰቡ ምትሏቸው ነገሮች ምንድናቸው እነታ አሁን የሚባለው የሀገር ፍቅር ኢትዮጵያዊነት መረዳዳት መዋደድ የሚባለው ነገር በመሃል ይገኛል የኢትዮጵያ ዲያስፖራ ወይንም ዲያስፖራና እኔ የኢትዮጵያ ውስጥ ማይድን አንድ ዳርገን ማየው ኢትዮጵያ ውስጥ ያሉ ማይድኖችና ዲያስፖራ አንድ ነው ባግባው ከተጠቀምክ በጣም ይተጠቀምበት ባግባው መጠቀም ካልቻልክ ደግሞ በጣም ይተጠቀበት ነው እንዋደዳለን እዛ ምንዋደደው በኢትዮጵያነት እንዋደዳለን አመለካከቶቻችን ግን ይቀየራል ኢትዮጵያ ውስጥ ያለው ፖለቲካ አንድ ቢሆን ወይንም ሁለት ብቻ ወአንድ ወሁለት ብቻ ቢሆን እዛ ዲያስፖራም ጋር ያለው ያይታ አይኖርም እየተቸገር ነው 40 አይነት ሆኖ ነው 40 አይነት ሆነብንና በዛ ምን ላይ እንጂ ያው ምንዋደድባቸው ነገሮች አሉ ግን የፖለቲካ መበጣጠስ እዛ ያለውን ማህበረሰብ በጣጥሶታል ወደ አቶ ዳየሙ ልምጣ እንደው በቀደም ሲል የነካካው ነገሮች አሉ አሁን ከአፍሪካ በተለይ የመጀመሪያው አውሮፓና ፖርቹጋል አፍሪካን መጥተው በ15ኛው ክፍለ ዘመን ሲያዩት ይሄ ደግሞ the era of invention ተብሎ በ16ኛው መቶ ክፍለ ዘመን ሰዎች ኤክስፕሎር ያረጉ ነበር አለምን ወይም ያገኙ ነበር እና ቫስኮ ደ ጋማ አሜሪኮፍስ ክፒ ምናምን የሚባሉ በታሪክ ምናቃቸው ሰዎች አሉ። ከዛን ዘመን ጀምሮ ነው ስደት የጀመሩት አፍሪካውያን ወደ ተለያየ ዓለም ክፍል። አሁን የኢትዮጵያ ማን የአፍሪካ የስደት ዘመን አንዳንዶቹ ለ300 አመት በባሪያ ንግድ ቆይቷል። ወደ 3 ሚሊዮን የሚጠጉ አፍሪካውያን በእነዚህ 300 አመታት ውስጥ ተሰደዋል የሚል አማካኝ ዳታ የሚያስቀምጡና የሚከራከሩዋል። የኢትዮጵያው አይነት ፍልሰት በዚህ መጠን ከአፍሪካ ጋር መነጻጸር የሚችል ነው? የኢትዮጵያ ከሌሎች አፍሪካ ጋር ያለው ይሄ የባሪያ ንግድ ከኢትዮጵያን በብዛት የሄደው ወደ ምዕራብ አይደለም
ሪቻርድ ፓንክረስት የጻፉት ላይ ኢትዮጵያ ከውጪ ንግዷ በብዛት ባሪያ ነበር ይባሪያ ንግድ ወዴት ወደ አረብ ሀገር ይምጽዋ በአመት የሚላከው ንቃ ዳታ ቁጭ አርጋው ሳይቷል አንድ ኢትዮጵያን ሂስትሪ ላይ ሪቻርድ ፓንክረስት ይዘገነናል የሄደው ባሪያ ብዛት አረብ ሀገር ነው ያው እዛ ሄደው አሁን የመጀመሪያውን አዛን ያለው ኢትዮጵያዊ ነው ምናም ይባሉ ነገሮች በባርነት ሄዱ ኢትዮጵያን አለ ነብይለን ይባላል እሱ አሁን በባርነት ይዳይ ዳላቀም ግን ኢትዮጵያን የመጀመሪያ ፍልሰት የምትለው ብዛት ባለ ሁኔታ በባሪያ ንግድ የወጣው ወደ አረብ መስመር የወጣው ማለት ነው ከዛ በኋላ ግን ኢትዮጵያን በጣሊያን ጦርነት ጊዜ ወደ ጎረቤት የተሰደዱ አሉ እንግሊዝም ንጉሱን ተከትሎ ሄዱ አሉ በአምስቱ አመት ያው እንደምታቀው ተመለሱ ያው ከንጉሱ ጋር መጥተው ስደተኛ በለጠ ቦታ ተሰጠው ተብሎ ቂም ኢትዮጵያ ሀገሬ ወኝነሽ ተላላ የሞተልሽ ቀርቶ የገደለሽ ወላ የሚለው እንትን ያለውም የዲያስፖራ ዘመን ነው ማለት ይቻላል ከዛ በኋላ ግን አሁን ያለው ኢትዮጵያ ዲያስፖራ አወጣጥ ያው ከዚህ ከአብዮት ጋር ከደርግ ጊዜ አብዮት በጣምና ምሬት ያለው ትራውማቲክ የሆነ ሆዴባ ሰው ነው ከሱ በፊት ጀምሮ ደግሞ በዚህ ያው ነጻነት ንቅናቄ ምናን በሚጥለው መልክ ነጻውጪ ድርጅት የተነ ናሽናሊስት እንትኖችም ይወጣሉ በዛ በሃይማኖት ጉዳይም ለምሳሌ ወደ ኢየሩሳሌም ይመጣሉ በጣም ጥሩ አውሱን ይዘለቁት ኢየሩሳሌም ብቻ ሳይሆን ኢቭን ሮምም ይሄዱ ኢትዮጵያን መነኩሴዎች አስራ ይሄ አሁን እኛ ታሪክ ያልተጻፈበት ምንለው ግን አሁን ስታዩ በጣም ታሪክ የተጻፈበት ከነ እነ ፖርቱጋል ይሄ ምንድነው ዮሐንስ ምናም ይባል ንጉስ አለ ብሎ እንዲመጡ ያረጋቸው መነኩሴዎች በጣም ወጥቷል እና ይጽፉ ነበር ኢንተሌክቹዋልስ ናቸው ቸርች የቸርች ሰዎች መውጣትም አንዱ የዲያስፖራ ምንጭ ነው ስለዚህ የኢትዮጵያ ዲያስፖራ እንግዲህ እዚህ ድረስ እስከምንመጣ አለው በብዛት እንማስ የወጣው በባሪያ ንግድና በኋላ ደግሞ በዚህ አብዮቱ ሲመጣ ይተበቅ የነበረው ለውጣል ንጉሱን ከማውረድ ጋር ከዛ በኋላ ድሪም የተደረገው የፖለቲካ ርዕዮተ ዓለም ነበር እሱን ተማሪዎች ሰራተኞች ገበሬዎች ታግለው አመጡት ያለውጥ የሚባለው ነገር ደግሞ መሬት ላይ ሲወርድ የሚተበቀው ለውጥ ቀርቶ እንግዲህ የሚሊተሪ ጁንታ ተብሎ ያኔ የተጠራው የደርግ መንግስት ኮሚቴ ወሰደውና ከዛ በኋላ የመጣው ነገር እንግዲህ ከ60ዎቹ ምሁራን ሞት ጋር ታይዞ በርካታዎች ያለመረጋጋት ይታይባቸው ነበር እጅግ የሚደንቅ ብሬን ድሬን የሚባለው የተማሩ ሰዎች የሚባሉት ለስደት የተዳረጉበት ነው አሁን ድረስ አሁን ዋሽንግተን ዲሲን ፖፑለስ አድርገው ያዙት አሜሪካ ውስጥ እነዚህ ናቸውና እንደው የፍልሰት መጠሩ በዚህ መጠን ዲያስፖራውን በቁጥር በመጨመር አንጻር ይሄ ዘመን እንዴት መገለጥ ይችላል እኔ ስ ዲቫስቴቲንግ በኢትዮጵያ ታሪክ አሁን ላለንበት ቀውስ አንዱ መሰረት ነው እሱ ነው እዚህ ያለው አለቀ አገር ውስጥ ያለው አለቀ መትረፍ የቻለው ወጣ ሲወጣ ትራማ ይዞ ነው የወጣው ብስጭት ይዞ ነው አምረው እንትን ያለ አንዳንድ ከተሞች አሁን ጎንደር ለምሳሌ በጣም ዲያስፖራ ያለው የሚባለው እዚህ ያለው ተገድሎ የተረፈው ነው የወጣው እና ከዛ ጊዜ ጀምሮ በአምሯችን ራሱ ዋስትና መታገኘው ልጆች ስታስወጣ ነው የሚል ነገር ህብረተሰብ ውስጥ ሁሉ እስከሚሰርጽ ደርሷል ያ ሜንታሊቲ ዛሬም ድረስ አለ ለነገሩ አመጹም ከዛ በኋላ ትንሽ ብዙም አልቆየም ያው አመጽ ውስጥ ነን ዛሬም ቢሆን ቤተሰብ ዘር ከመያልቅ የተወሰነው ወጥቶ ይትረፈው ደሚል አህምሮ ውስጥ የከተተን ነው እና ዘ በስት ብሬን አንድ ትውልድን በቃ አክቲቭ የሆነ ትውልድ ግማሹ ሞተ ግማሹ ሄደ ያ ጋፕ ደግሞ የለቀቀው የተረፈው ከአእምሮ ህመም ልትለው ትችላለ ከሱ ጋር የተረፈ ነው ስለዚህ ለኢትዮጵያ በጣም በጣም የሚጎዳ ሁኔታ ነው የተፈጠረው አገር ውስጥ ያለ ማምረት የሚችል መፈልሰፍ የሚችል አዳዲስ ግኝት ማድረግ ሳይንቲስት መሆን የሚችል ወይ ወጣ ወይ ሞተ ስለዚህ ነው ያ ዲያስፖራ መውጣት ለኢትዮጵያ ትልቅ ያ ዘመና ወደ አቶ አርጋው ልምጣ አቶ አርጋው ይሄ ኢትዮጵያ ዲያስፖራ ላይ አንድ የሚባል ነገር አለ እንዴ እኔ እንጃ ለምን በሁለት መንገድ እንደሚታይ አላቀም ዲያስፖራው ትውልደ ኢትዮጵያውያንና ኢትዮጵያውያን ዲያስፖራ የሚል ነገር አለ ምናልባት አንዳንዶች ቀደም ሲል አንተ እንደጠቀስካቸው ዜግነት የሚወስዱ ሰዎች አሉ እኛ በትውልደ ኢትዮጵያ ተብለን በዛኛው ካታጎሪ መጠራታችን ምቾት አይሰጠንም ብለው ከሰላማቸው ከራሳቸው ሰላም ጋር የሚጋጩ አሉ ለምሳሌ
ሀገሬናት ብዬ የትውልድ ሀገሬን በባለቤትነት እንዳይሰማኝ የምፈልገው እንዳላረግ የሆነ የመገፋት ነገር ደረሰም ይሏሉ። ኢትዮጵያውያን ዲያስፖራም የሚባለው ነገር አለ እና በዛ ማህበረሰብ ውስጥ አንተን ጨምሮ የሚሰማውና የሚሆነው ነገር በዚህ ጉዳይ ላይ ምንድነው የሚሰማችሁ? እኔ የናሽናል ዳያሎጉ አንዱ ቶፒክ ሊሆን መሆን ያለበት በየማሶ አንዱ ይሄ ነው። ይሄንን ላቀርብ እንብራስ የሚፈልገው እኔ ዲያስፖራ እዚ ነዋሪዎች ካርድ ለመውሰድ ሲሄድ ምናየው ስቃይ ስቃይ አይደለም። ያ በቃ የውጭ ዜጋ ነህ በቃ ያቺ ካርድ ሰጣህል እንጂ ትሪት የምትደረገው ሲጠፋብህን ግን ለማሳደስ የምታደርገው ሃራስመንት ትክክለኛ ክፍያ ከፍለህ አይደለም የምታገኘው። በቅጭ ሀገር እንድትጠላ የሚያደርጉ ነገሮች አንዱ ይሄ ነው። ኢትዮጵያዊነት እንዳይሰማ ሌላ ዜጋ እንደሆንክ ተደርገ ትሪት የምትደረገው በዚህ ነው። ስለዚህ ኢትዮጵያዊነትን ግሪቫንስ ውስጥ ሊከትም ይችላል፣ ዲያስፖራን ግሪቫንስ ውስጥ ሊከትም ይችላል። አንዱ ነገሩ ይሄ ነው። እዚህ ሀገር ላይ ቀጥተኛ ሆነ ፖለቲካል አስተዋጽኦ እንዳይኖር እዚህ ሀገር መተ የቢዝነስ እንደሌላው ለምሳሌ አሁን ተሻሽሎን እንጂ ከዚህ በፊት ፋይናንሻል ቢዝነስ ውስጥ መግባት አትችልም። የሌላ ሀገር ካርድ ካለ አትችልም። ባንክ ላይ ብዙ ሼርም ልትገዛ አትችልም፣ ልትመረጥ አትችልም። ስለዚህ ኦልሞስት አንተ ሌላ ዜጋ ነህ። ስለዚህ ይሄ ማህበረሰብ ግሪቫንስ ሊፈጥር ይችላል። አቅድም የተባሉ ነገሮች ነበሩ። ከዚህ ሀገር በብዙ አይነት ሁኔታ ነው የሚወጣው። አንዳንዱ ወዶ አንዳንዱ አብዛኛው ግን ተገፍቶም ይወጣል። ተገፍቶ ይወጣ በሰው ወይ ሞተበት ሊሆን ይችላል፣ ፖለቲካሊ ተገፍቶ ሊሆን ይችላል። ይሄ ሰው ወደ ውጪ ከወጣ እቺን ሀገር ሊበቀል ይችላል፣ ይፈልጋል፣ መበቀል ይፈልጋል። ስለዚህ ዜግነቱ ያልተሰጠው ሌሎች ሀገሮች ለምሳሌ ኤክስፖርት የሚታደርገው ዲያስፖራ ኤክስፖርት አድርጋል። ቫሊዩ አድርገ አስተምረ ብቁ ሆኖ ቢሄድ ለዚች ሀገር ትልቅ ግባት ሊሆን ይችላል። እዚህ ሀገር ግን ኤክስፖርት አይደለም የሚደረገው። እንደዚህ አይነት ሆኖ ሳይሆን የሚወጣ ተከፍቶ እንትን ብሎ ስለሚሄድ ሊበቀል ይችላል፣ ሀዘኔታ ላይ ኖረው ይችላል። ቅድም የተጨመሩ ነገሮች አሉ። ትውልደ ኢትዮጵያዊ ስትባል ባትባል ኖሮ ለምሳሌ እንደ ሌሎች ሀገሮች ዶስትንሽ ብሰጥ ለዚች ሀገር መጥቶ ፕሬዚደንት መሆን የሚችል በጣም የተማሩ እዚች ሀገር በጣም መለወጥ የሚችሉ ፖቴንሻል ያላቸው አቅሙ ያላቸው ሊንኩ ያላቸው ኔትወርክ ያላቸው አሉ። ለምሳሌ ትልልቅ ነገር እናድርግ ብናየው ለምሳሌ ኦባማን ብትመለከት ምንድን ነው ያደረገው ለኬንያ? እሱ ፕሬዚዳንት በሆነባቸው ጊዜያቶች በጣም ከፍተኛ መነቃቃትን ፈጥሯል። ወደዛ እስከ መሄድ ድረስ አሜሪካ ውስጥ ሁለተኛና ሶስተኛ አራተኛ ትውልዶች አሉ። የዘር የፖለቲካ የዘር ነገር ማይገባቸው ሳይንስና ሳይንስን ብቻ የሚያውቁ እነዚህ ሰዎች መጥተው እዚህ በትክክል መስራት እንዲችሉ የዜግነት መብት ብሰጣቸው ትልቅ ነገር ሊያደርጉ ይችላሉ። ይሄን ያነሳሁት ምንድን ነው ዋናው ቁም ነገር፣ አሁን እኛ ሰላም ያስፈልገናል፣ በየቀኑ የሰላም አጀንዳችን የልማት ጥያቄያችንን በጣም ወደኋላ የቀረበት ማህበረሰብ ነው። የትምህርቱ የህክምና በጣም ብዙ ችግር ያለብን የማህበረሰብ አካል እንደ አንድ አፍሪካ ማህበረሰብ ይሄ አሁን ዲያስፖራ ነው ተብሎ በሁለቱ ካታጎሪም ከተገለጠው ውጪ ቢፈቀድና አቅም ኖሮት እውቀት ኖሮት ገንዘብ ኖሮት ቢመጣ እነዚህን ክፍተቶቻችን የሚሞላ ነው። እነዚህ ክፍተቶች ከተሞሉ በአንጻራዊነት ሰላም ይመጣል ተብሎ ይገመታል። ስለዚህ የአንተ ሪኮመንዴሽን ቢሆን ብለህ የምትመርጠው ለዚህ ሀገር ሰላም ለዚህ ሀገር እድገት ከዚህ አንጻር የተቀመጠው ነገር ምን ምን ይደረግ ከመንግስትም ከሚመለከታቸውም አካላት? ኢትዮጵያ ዲያስፖራ ትውልደ ኢትዮጵያዊ ተብሎ የሚጠራው ትውልደ የምትባል ትቅር ኢትዮጵያዊ ይሁን ዶስትንሽፕ ፍቃድ ይሰጥ ለዚችም ሀገር ለሚኖርበት ይህን የሚኖርበት ሀገር ላይ ያለው ሪሶርስ ወደዚህ ሊያመጣ የሚችለው እዚህ ሙሉ መብት ሲኖሩ ብቻ ነው። ጋራንቲ የለውም። ለምሳሌ ቻይናና ህንዶችን ብትመለከት የቻይናና የህንድ ኢኮኖሚ እውቀት ከአሜሪካ ነው ትራንስፈር የሚደረገው። የተማሩ ሰዎች እዛ ሄደው ይሰሩላቸዋል። ያቺን ሀገር በጣም ለመለወጥ ይችላሉ። ኢትዮጵያኖች አሉ አሜሪካ ውስጥ በጣም ሀብታሞች የሆኑ እነዚ ሀብታቸውን እዚህ አምጥተው ለማስቀመጥ ጋራንቲ የላቸው። እንደ ውጭ ዜጋ ነው የምታዩት። ትውልደ ኢትዮጵያዊ ተባልክ እንጂ እንደ ውጭ ዜጋ ነው የምትታየው። ምንም ነገር ላይ ፕሪስቴጅ አትደረግም። ልክ ከሌላው ምንም ተደረገ ለብል ልትደረግ ትችላለህ። የውጭ ዜጋ ተብለ ለብል ልትደረግ ትችላለህ። ስለዚህ ያንን ነፃነት ብትሰጥ ከፍተኛ ለውጥ፣ ከፍተኛ አገሪቷ ለመነቃቃት ኢኮኖሚ ወደዚህ ማምጣት ይቻላል። እና እኔ ካርዴ ለማሳደስ ሲሄድ ማየው መከራ አይደለም። ለምንድን ነው እንደዛ ማድረገው? እኔ ቋንቋ እያወራ ተመሳሳይ ቀለሩ ነ በተለያዩ ምክንያቶች ብቻ ግን ያንን ካርድ ስለወሰድ አምስት ልጆች አለ የወለድኳቸው ባለቤት ያለች በየአምስት ዓመቱ ነው ወረቀታችን የምናሳድሰው። ሄደ መከራ አይደለም። እኔ ሶስት ጊዜ ካርድ ጠፍቶብኛል። አንድ ጊዜ ጎርፍ በላ፣ አንድ ጊዜ ጠፋብኝ፣ ሶስተኛ ጊዜ ስትሄድ ሁሉ ጊዜ እጥፍ ይሆንባል። የፈለገ ምክንያት ቢኖር ምክንያቱ ምንም ሊሆን ምንም ይሁን ምንም
ለምሳሌ መጀመሪያ ላይ 500 ዶላር ከፍላ ያወጣ ማ 200 ዶላር ያወጣ ከፍያ ነው ያወጣ ከዛ በኋላ ሳወጣ 400 እንደገና ሲታጠፋ ደግሞ 400 ደብል ስንት ነው 800 ዶላር እንደዚህ ሆነ ነው የሚሄደው እነዚህ ነገሮች እኔ ላይ ምንድነው የሚፈጠረው ግሪቫንስ ነው የሚፈጠረው 150 ልጆችን አሁን ያሳደግ አዎ የተለያዩ ሀገሪቱ ክፍል ላይ የሚገኙ ሰዎችን ድጋፍ ያደርግ ከዚህ ልዩነት ውጪ እንደሰው ለኢትዮጵያ ሰላም ያመጣል ብለህ እየሰራ አንተን የመሰለው ደግሞ በጣም ብዙ ሺህ እንደዚሁ በዚህ ካታጎሪ ውስጥ ያሉ እነኚህ መስሎ አይደለም ከኔ የተሻሉ ኦኬ አዎ ለድትና ሲባልሽ እና ይሄ ነገር በዚህ መንገድ መታረም አለበት ወደ አቶ ደየሙ ልምጣ እንደው በተለየ ኢትዮጵያ ዲያስፖራ መካከል በጣም ከፍተኛ ሰላግሪኝን ለመፍጠር ይሰራል ሰላም ለማስፈን እርዳታ ለማሰባሰብ በተለያዩ አደረጃጀቶች ተዋቅረውና ያለን ስኬታማ የሚባሉ እንቅስቃሴዎችንም አይተንና ቃልን እምሁራን ባላብት የስፖርት የኪነጥበብ ሙያተኞች በዚያ ወቃቀር ውስጥ ሁሉ ታይተው ያቃሉና ይህንን ሚና በተጠናከረ መንገድ አሁን ኢትዮጵያዊ አንድነት ዋናው ፒክቸር ወይም ምስል እንዲያስተሳስር ሆኖ አሁን ጣልቃ የሚገቡ አንድ ሁለት ነገሮች አሉ። ትንሽ ከዚህ ከየሰፈር የፖለቲካ ደረጃጀት ጋር ተያይዞ ማለት ነው። እነሱ ነገሮች አሉ። እነኚህ ነገሮች ይቀዘቀዙ አይመስሏችሁም በዚህ በአለም ላይ በዚህ ባለን ትስስር ላይ? ምክንያቱም ዛሬ ራስ ውጪ ከተወጣ በኋላ ያለው የዲያስፖራ ደረጃጀትም የሆኑ ቀለሞች ይዟል። በተለይ ወደ መንደር የመውረድ ነገርና እስቲ ምንድነው የምትለው አቶ ደየሙ አንተ ዘንድ? ጥያቄን መጀመሪያ ከተታ ከመመለስ በፊት አርጋውን የጠየቀውን ጥያቄ ላይ ኮሜንት ማድረግ ፈልጋለሁ። በነገራችን ላይ አርጋው ይሄንን ጥያቄ ይሄን ጉዳይ አንድ ቀን አምባሳደር ዲና ጋር ሆነን አምባሳደር ዲና ሙፍቲ ጋር አንስቶታል። ዲና ሙፍቲ ጋር ሆነን ዲና ምንድነው ያለኝ ያኔ ህገ መንግስቱ የዚህ ህገ መንግስቱ ላይ ውይይት ሲደረግ የደርግ ጊዜ ህገ መንግስቱም ጊዜ እሱ ካናዳ ነበር ያኔ ውጪ ሄደው ያወያዩአቸው ነበር ህገ መንግስት ላይና ይሄ ነገር ተነስተ ነበር። እንደኛም ግን አገር ውስጥ ለነበር ካንተ እንዴት ነው ዋለኝ አገር ውስጥ እኛ አጀንዳችን ላይ እሱ አልነበረ ማልኩት። ምንድነው እንግዲህ አሁን ኢትዮጵያ ዲያስፖራ አሁን አርጋውን የሚያክል ሰው አርጋውን አይነት ሙሉ ለኢትዮጵያ የሚሰራ ዝም ብሎ ኢትዮጵያም አይደለም ያው እሱ እንደሚለው ጠቅላላ ኢትዮጵያ ውስጥ ያለ ቢሄር ቢሄረሰብ የሚባል አምጥቶ የሚያሳድግ ሰው ኢትዮጵያዊ ሳይሆን ቀርቶ እኔ ኢትዮጵያዊ ሲሆን ትንሽ ሎጂካሊ የሚጠረስ ነገር ነው እና ደብል ሲቲዘንሺፕ ነው የሚከለከለው ኢትዮጵያ ውስጥ። ሶማሌ በነገራችን ላይ አሜሪካ ሄዶ ቆይቶ መጥቶ ፕሬዚዳንት እንደሚሆን አይተዋል። ይሄ አሁን ባለፈው የወረደው ሰውዬ አሜሪካ ዜጋ ነው። ደብል ሲቲዘንሺፕ ነው አለ። የኢትዮጵያ ምንድነው ምክንያቱ የሚለውን እኔ በርግጥ በግልጽ ሲነገር አላውቅም። አሁን እኔ ልጆች ውጪ ናቸው አክቹዋሊ ኢትዮጵያዊ ናቸው እነሱ ዜግነት እንትን አላሉ። ግን ምንድነው የሚያሳይ አሁን ወደ ፖለቲካውም ለመምጣት ኢትዮጵያዊ ዲያስፖራ እዚህ ያለውን ቤተሰብ ያኖራል። እንዲህ እንደምናስበው በፖለቲካ ደረጃ ብቻ አይደለም። ቤተሰብ አሁን ኢትዮጵያ ውስጥ ባለው ኢኮኖሚ በሚያሳዝን ሁኔታ ውጪ ከውጪ ከሌላ ክልል የሚል ሰው ነው አሁን ተማምኖ የሚኖረው ከተሞች ውስጥ ቆይ በዲያስፖራ ነው ልብስ ዲያስፖራ ነው ሰልባ ዲያስፖራ ካላከለ ሰልባጅ ነው የምትገዛው። አሁን ኮሙሉ ለፉርድ ማረጋንቺ ነው መግዛት አይቻልም። በቃ ባለው እና ይሄን የሚያክል ህብረተሰባችን ውስጥ የተሳሰሩ ሰዎችን ዜግነት ከልክለን እንዴት ነው ምን ሄደው ያ ዜግነት ከልከላው የሚፈጥረውን የመገለል ስሜት ፖለቲካል ኢምፕሊኬሽን የለውም ወይ ራሱ የሚለውን እንዴ ለማንሳት ነው አለው የሚል ነገር ስላለኝ ቀድም ሞዳልከው ጉዳይ ለምታ አሁን የኢትዮጵያ ዲያስፖራ አወጣጡ ላይ ብሶት ይበዛዋል። ያ ብሶት አገር ቤት ያለውን ፖለቲካ እንዳለ ነው ይዞ የሚሄደው። ፊት በዛ በነ ያፓ ጊዜ ተርፎ ይወጣል መይሶንም ተርፎ ይወጣል እጫትም ብለው ምናን ብቻ ነፍሱ የተረፈው ወጥቶ ፖለቲካል አሳይለም ነው የሚጠይቀው። ከዛ የተነሳ ዛሬም የሚወጣ ሰው ቶሎ እንትን ለማግኘት ከውጪ ካለው ፖሊሲ ማንጻር ኢኮኖሚ ደሃ ነኝ ከመጥል ፖለቲካ ተቃዋሚ ነኝ በሚል ነው የምታገኘው ፈቃድ። ውጪ ፈቃድ አንዳንዴ ያለ ብሔረሰብ ሁሉ በብሔረሰብ ድርጅት አስከፍሎ ይሰጧቸዋል ይታወቃል። ከዚህ የተነሳ ከቤት ከአገር ቤት ውስጥ ያላችሁ ትናንሽ ክፍፍል እዛ ትንጸባረቃል። ዲያስፖራ ላይ በጣም ትንጸባረቃል። አንዳንዴም እኛ ከምንለው ውጭ እኛ ከምንለው ከምናስበው ውጭ እዛ ክፍፍል አለ። እኔ ጓደኛዬ አንድ ባልደረባ የውጭ ጉዳይ ሚኒስትር ፖለቲካል ሳይንስም አብረን ጨርሰን በቀደም ፕሪቶሪያ ስምምነት ላይ ከነበሩ ተሳታፊዎች ካሳ ገብረ ህይወት የሚባል ልጅ እሱ ምን አለኝ ያን ውጭ ጉዳይ ያያለን ለሆነ ጉብኝት ሄዶ
بيهرت أورنتس إثيوبيا وستيالا واشنطن دي سي نول. You know diaspora out عنده بيهرسب ليلا بيهرسب بيت جبتو ماي ولا بترجع درسول. إنيا كم من لو بلاينو إنيا هون عندنا ما فكرت وهن بحالا برنو درافت ميتت. درافت ميتت أو من الميلوم. زاجن بتام سيريس يمهون كففل درجاو يستوار. يهن كده إنيا diaspora وده إثنو ناشناليزم. نعم أكبات وده من ده نقدايا بيهر تجنيت وين بيهر سباي بيهر تجنيت نونه ملوا ياو زي بيهر بمن ملوا ملك كي جو بينت ليلا يبهدوم بعند بقول كده ميالوني يا diaspora definition يا موالا diaspora cultural group منو political group بتشاهد له بcultural لما تساسر لمسالة هذا orthodox church ستجد أمريكا orthodox نومي هونو زاتولا لابرة بنت كونغ بروتستات شفتوش تدارله ياشي كبيهر رسب غير كالتا غاشة بيش غريلو غنى عندان ده مغب بيتم دمو ببيهر رسب تدارله إيه من دن نو آهون إيشو بيا يميلو إيه وده بيهر رسب بودنوش وردو يكربو مرجا چنيرلو ሁለት አንድ በጣም ቆንጆ ዋለ አንድ ደግሞ በጣም አስቀያሚ ምንድን ነው ይሄ ለአፍሪካ ቀንድ የተወከለው ሰውዬ ሀመር ራሱ በቀደም የኢትዮጵያ ዲያስፖራን ከፋፍሎ ነው ያወራው የአማራ ዲያስፖራ ኦሮሞ ኮሚኒቲ ትግራይን ኮሚኒቲ ሶማሌ ኮሚኒቲ ብሎ ለይቶ ኦሬዲ ዓለም አቀፉ እንትኑም እንደዛም ግን አገር ውስጥ ተጽኖ እንዳላቸው ነው የሚያሳየው አየዛ ለበየት በተወካዮቻቸው አማካይነት ተጽኖ ስላላቸው ነው ሁለተኛው ደግሞ ደህና የሚሆነው ምንድነው የኢትዮጵያ ዲያስፖራዎች አይ ቲንክ በጣም በቅርብ ቀን ነው ቀኑን ጽፈው ነበር አንድ ላይ ሆነው ኢትዮጵያ ሰላም እንዲሰፍን የሚል በጋራ ፒስ ስምምነት ተዋከረው አሉ ግን የሆነው ከዛ ውስጥ ያማራ ድራይቭቶች ረክቶ ወጡ የሚል አለ ግን ነገሩ አጠቃላይ አገሪቷው ሰላም ይስፈን ምናምን የሚሉ ነገሮች ሁሉንም ኮሚኒቲዎች ያዘ ተደርጓል ድሮ ነበሩ እነዚህ አሁን የህዝብ ለህዝብ የሚባለው የኪነት ቡድን የሚንቀሳቀሰው አመታዊ ስፖርት ፌስቲቫሎች ሁሉ ቆይ ዘጋጀው አሜሪካ ውስጥ በትልልቅ ደረጃ ትልልቅ የሚዲያ ሽፋን ሌሎች አፍሪካ ሀገሮችና የአፍሪካ ሀገር ዲያስፖራዎች ሁሉ የሚቀኑበት እነኚህ ሁሉ መተሳሰሮች የነበሩበት ሁኔታ ነው አሁን እየገዘገዘ የመጣውና ምናልባት ቀደም ሲል እንዳልነው የፖለቲካው ሪዮት ዓለም ውስጥ ገብቶ ወደታች ወርዶ እየከፋፈለ ያለውና በእንደው አንተ የነበረህ ኤክስፒሪየንስ በዛ ጉዳይ ላይ በመረዳዳቱ መገናኘቱ ጉዳይ ላይ እንደዚህ አይነት ነገር በኪነጥበቡም በስፖርቱ መገናኘቱ ለህብረተሰባዊ አንድነቱ እንደ ኢትዮጵያ እንደ ሀገር ምን ይፈጥራልናል? ዋል እንግዲህ ብዙ ነገር የሚፈጠረው እዚህ ሀገር በአራት ኪሎ በሚደረገው ነገር ነው። አራት ኪሎ ማለት ይሄ ሪቺት አይተታቀል አይደለ? ይሄ በጣም የሚፈደደው በጣም ያደገ ይሄዳል እየሰፋ ይሄዳል። እዚህ ቤተ መንግስት ላይ የሚተኮሰዋት የሚተኮሰዋ ርችት ናት። ትወጣለች፣ ትንሽ ሆና ትወጣለች። ስትሄድ የበዛች ትሄላለች። መዳረሻዋ የትም ሊሆን ይችላል። ስለዚህ እዚህ ጋር የሚተኮሰው ነገር ያኔ ነው ሊያመጣ የሚችለውም ሊያጠፋ የሚችለውም። ተኩሷ ግን ከዚህ ነው መሆን አለባት። እዛ ለመገናኘቱም ለመለያየቱም ምክንያት የሚሆነው እዚች ጋር ያለው ነገር ነው። ስለዚህ ስራ ይተብቃል። እዚ በቃ እዚ ነው ስራ ያለው። እዚ ጋር ያለው ነገር ነው እዛም ይለያየው፣ እዛ ጋር እዚ ጋር ያለው ነገር ነው እዛም ያገናኘው፣ እዚ ጋር ያለው ነገር ነው ትልቁ ነገር ሊያደርግ የሚችለው። ስለዚህ አንድ ለምሳሌ ሩጫ ላይ አሁን ሁሉም ይጮህ ነው ያለው ሩጫ። ስለዚህ ሩጫ ማንንም አይደለም ማንንም እንትን የሚል ነገር አይደለም ማለት ሁሉም ሰው እኛ ሩጫ የሮጥን ያደግን እንኳን ቢሆንም ሩጫ ለኛ አዲስ ባይሆንም ሩጫን እንመለከታለን። ስፋን ያደለ እኔ የሮጥኩ ነው ያደግኩት ከቤተ ትምህርት ቤት ምሮ የሮጥኩ ነውና እንደሌላው አቸም እንደማላቆ ሰው ቁጭ ብዬ ሩጫ ላይ ያለው አንድ የሚያደርገን ኢትዮጵያዊ ያቺ ባንዲራ ለማየት። ስፖርቱ ማሁን ፖለቲካ ሆኗል። ስፖርት ኖርን ምንድነው ይዘን የምንወጣው? አንድ የሚያደርገ ነገር ሳይሆን ሚላያየ ነገር ነው። ይዘን ለብሰን ቢኖጣት ልብስ ራሱ አንድ አታርገንም። ይዘን ምንወጣ ባንዲራ ሁሉንም ኢንክሉሲቭ ኢትዮጵያዊ የሚያሰኝ ነገር አይደለም። እነዚህ ነገሮች ከየት ተነሱ ናቸው? ከቤተ መንግስት ነው። ቤተ መንግስት ጋር ሁሉም ነገር በይዙ ዛጋ ነው። አሁን ቅድም ምንለው ዜግነቱንም ትውልደ ዘ ኢትዮጵያዊነትንም ሊያመጣ የሚችለው ማን ነው? ያ ቢመለስ ሊመለሱን የሚችሉ ነገሮች በጣም ብዙ አሉ። ያ በመለስ አገሬ ብሎ ብዙ ነገሮች ሊመጡ ይችላሉ። አንድ ባለፈው አሜሪካ ጀ በነበረበት ዛማን ምናቃቸው ሰዎች ብዙ ነበሩና እዛ ኢንዲያና ኤር ፎርስ ሊንጎ በእኛ ደን ምናቃቸው ሰዎች ስለነበሩና እዛ ምስጥር ክፍሎች አሉ።
ምስጢር ክፍሎች ምንድነው ያሉን? እቺ ነገር በጣም ይሰለሉ ብዙ ሰዎች አሉ። የዚህ ነገር አይዲያ ወስዶ ሌላ ሀገር እንትን ምሉ ለምሳሌ ቻይናዎች እንደዎች እናምን ከአሜሪካ ብዙ ነገሮችን ወስዳሉ። በጣም ገርሞት ስነግረ የነበረው አንድ ቻይናዊ ትንሽ ልጅ ይዞ መጥቶ ካሜራ ሰጥቶት ምስጢር ክፍል ሄዶ ፎቶ ይዞ እንዲመጣ ያደርጋል። ምስጢር ክፍል አሳይመንት ለትንሽ ልጅ ይሄ አሳይመንት ለማን ነው? ይሄ አሁን ለማን ነው ይሄ ሰው እየሰራ ያለው? ለቻይና መንግስት ነው። አይ ትንሽ ህፃን እንኳን ለሀገሩ አስቦ ለሀገሩ ኮንትሪቢዩት ለማድረግ እንደዛ ያደረገ ነው። ስለሚቆረቆር እንደዛ አይነት ትውልድ አለ ዲያስፖራ ለኛ ነው። ስለዚህ አሁን እቺን ነገር በአንድ ሐሳብ በአንድ ሀገራዊ ምስል ቅርጽን መጠቀም ሲኖርብን እቺ ነገር ለሀገረም የሚል ትውልድ ማምጣት መቻል አለብን። ለኢትዮጵያ የሚል በስት ለፎር ማይ ካንትሪ የሚል ማስተሳሰብ ያለው ነገር ማምጣት መቻል አለብን። በጣም ነው ሁለታችንም ማመስገነው። የተከበራችሁ አድማጮቻችን እየሰማችሁ ያላችሁት የሰላም ጅረት የሰኘውን ሳምንታዊውን የራዲዮ ፕሮግራማችን ነው። የዛሬው ውይይታችን የኢትዮጵያ ዲያስፖራና ሰላምን በተመለከተ ነው። የኢትዮጵያ ዲያስፖራ ለሰላም ለልማት ለእድገት ምን ማድረግ ምን አስተዋጽኦ ምን ሚና ሊጫወት ይችላል የሚሉን ሐሳብ ነው። እንደው ምናልባት እንዳናሰለች አድማጮቻችንን ቴክኒሻናችን ዘመድኩን በቀለ አንድ የመሸጋገሪያ ሙዚቃ ላጭር ደቂቃ ይጋብዘንና ጆሮአችን አላመማቸው ማለት አይ እንደሚወዱ ተስፋ እናደርጋለን። እሱን ይጋብዘንና ተመልሰን እንገናኝ ይሆናል። መልካም ቆይታ ይሁንላችሁ። የተከበራችሁ አድማጮች ጣቢያው ያለው 100.9 ኤፍኤም ደቡብ ራዲዮ ላይ ነው። ዝግጅቱ የሰላም ጅረት ነው። እዚህ ለመወያየት የተገናኘ ነው አቶ አርጋው አየለና ደይሞ ዳሌ። የዛሬው ርዕሰ ጉዳያችን የኢትዮጵያ ዳያስፖራ ለሰላም ምን አስተዋጽኦ ሊያደርግ ይችላል፣ እድገቱ ምን አስተዋጽኦ ሊያደርግ ይችላል የሚል ብዙ ርዕሰ ጉዳዮችን አንስተን ነበር። እንግዲህ ቀደም ሲል ዲያስፖራ ደረጃጀት በኪነ ጥበቡ፣ በስፖርቱ፣ በልማት በተለያየ ጉዳይ እየተራሩ ይገናኛሉ ብለን ነበር። አሁን ደግሞ በዛው በዲያስፖራ አካባቢ ይሄ የድረ ዘመናዊው የቴክኖሎጂ ውጤት የሆነው ሚዲያ በዩቲዩብም በቴሌቪዥኑም በጊዜም በቲክቶክም በሁሉም ብቻ የተለያየ ደረጃጀት እየመጣ
قدم مثيل يتلفابت عند مثيل عند اگر بتلايم كغزتا غنبات انصار اي اندو ايتوبيا وسط بغلاچي منم مكاي مكورارف لينور يچلال بوليتيكاو منو طالقا غبنتو لينور يچلال انا بيچا سلتكورارفن بيچا ياغريتوان غمنا ود ماستات يميهدو يميديا غرغروچ يتكستون اندو اتو ارغا وستي انزي بذاتاچون بوزو نو معناتو اتو ديوم دمبن ميغبال بتام بوزو ميدياوش فلتوال انداشن انا هولو مي يراسون صنفيتو نو مكراكريا اندو ارغمان اسكي ماسل درسنا اندو اندا عندي دياسبورا تمرت اندا قسمه لمد اندا غني يادغاغر سو اندا نور بزي متنس بزي يسفل يونت وس مغنيتاچن اندي تازفكو انت عند በጣም ትልቅ ያስቀረው ሚዲያ ነበር የጀበናቡና የጀበናቡና በጣም የታዘብኩት ምንድነው መሰለህ መናጥ ሁሉ ግዜ መጥፎ አይደለም መናጥ መጥፎ አይደለም ሁሉ ግዜ መጥፎ አይደለም መናጥ ከለለ ከወተት ውስጥ ቅቤ ያወጣል ቅቤና ወተት መለየት የምትችለው አይብና አጓት መለየት የምትችለው ስትንጥ ነው ስትንጥ ግን ሁላችንም ስለምናውቀው ነው እንጂ ይሄ ወተት እንዴት እንደምናጥ እና ያለን በገምቦ አድርገ ወደፊት ነው ወደኋላ ይንጣል ይገፋል ትገፋል ከዛ አየር ይሞላል አየሩን ያስወጣ ትገፋለ ትንጣል ያያየ ያስተነፈስክ ከበና አጓቱና እንዲለይ ታደርጋለህ ሲሆን ሲሆን እነዚህ ቅቤ የተለየ መጣል የተለየ መጣል የተንሳፈፈ መጣል እንትናንሽ እንትን እየፈጠረ ይመጣል ያንን ቀሰርገ ደሞ ታባብላለ ምን እንዲሆን ቅቤ እንዲሰበሰብ እርስ በርሱ እንዲያያዝ በጥንቃቄታ ያለ ሰዓቶች አሉ ሞመንቶች አሉ ይሄ ሁሉ ሊሆን የሚችልበት ያንን ሞመንት አልፈስ ስትንጥ ደሞ ቅቤው በጣጥስና ሊተሰበሰው ወደ ማትችልበት ይላል ወደ ወተቱ ሲቀላቀልና ይጣፋል ስለዚህ ያንን በጥንቃቄ ነው ድምጽ ሁሉ አለ ወተቱ ድምጽ ስትንጥ ድምጽ ሁሉ ይሰጣል በድምጽ ይለዩታል ሴቶች አዎ አዎ እነዚህ ምንጥት ይለዩታል ያ የማያቅ ሰው ስንጥ ደሞ አያቆም በደንብ ይንጥናቅ ይቦል ይበላሽ እና ቅቤ የሚሰበሰብበት ሞመንት አለች ቅቤ የሚሰበሰብበት ሞመንት ካጣ ቅቤው ይበተነና ወተቱ ይጣፋል ስለዚህ ለቅቤ አምራቹም ተጠቃሚውም ሳይሆን ይቀርና ተበጣጥሶ ካሬራ እኩል ይገኝ ወልኛ ቅቤ ሸጠነው ዱቄት ምን ገዛይ ነበር ወተቱ ነው ወተቱን ተሸጣለክ ቢሆን ምሸጠ ዱቄት ገዝተ የተለያዩ ነገሮችን ገዝተት መጣል ገዢው ይጣቀማል አንተ ቅቤው ከሆነ ከነቅቤው ነው ይገዛ አንተ ቅቤውና አታል ወተት ተበጣጥሷል ወረኒ ምክንያቱም ሞመንቱን ጊዜውን በተበቀሰ ዋጋ ተሸጣለ ቅቤን ማለት ቅቤን ባሬራ ዋጋ ተሸጣለ ስለዚህ ሞመንቷ መጠበቅ መቻል አለበት ንጣቱ ከበዛ ቅበይን ይዞ ሄዳል አሁን ያረጉን የሁን ያለነው መናጣችንን እንጂ መናጡ ይዞት የሚመጣ ወይ የሚጠበቀው ለውጥ ጊዜውን ከመአለፉ ጋር ተያይዞ ወደማይፈልግ ነገር ይወስድን ምንፈልገው ነገር ለናጣ ጥቂት ሞመንቶች አሉን አሁን ቅበም ሰበሰበት ሰዓት ደርሳለች ያችን ካልሰበሰብክ ገዢው ነው ተጠቃሚ በጣም አመሰግናለሁ ታርጎ ጋሽተያሙ ይሄንን እስቲ አንተ በምን ታይዋል አሁን እንዶ የሌላ ሀገር ዲያስፖራስ እንደዚህ ሚዲያ አደረጃቶ በአገሩ ላይ ዘምተል ውጭ ሀገር ሆኖ ይሄ ልምዱ አለ ለምንድን ነው የኛ ሀገር በጣም እንዶ በቃ የተጋነነ ቁጥር ያለው ሚዲያ ዛሬ ጁላ ሚዲያ አልሰራይልም እንዴ አንዳንዱ ለዘፋኝነት ወጥቶም እኮ አክቲቪስት ሆኖ አለ አንዳንዱ ኮሜዲያን ሆኖም በጣም አክቲቪስት ሆኖ አንዳንዱ አናጢም ሆኖ ወጥቶ ዛሬ ሚዲያ በጁ ላይ ስለገባ ብቻ ኤሱ ፓስተሩ እንድምንድነው ሌላው ሀገር እንዲያረጋለው ነው እኛ አማርኛ ብቻ ስለምንሰ ምናልባት ቻይንኛን ሰማዩናል አይ ዶንት ኖ ጃፓንኛን ሰማዩናል የጃፓን ዜጎች አሜሪካ ሄደው እንዲ ሚዲያ ከፍተው በራሳቸው ሀገርና አንድነታቸው ላይ ይዘምታሉ እንዳልከው ያው እኔም ውጪ ወጥቼ ስለማላቅ ሌላው ሀገር እንዴት ነው ባህሪው የሚል ነገር ለንጽጽር የለኝም ግን እድሜ ለቴክኖሎጂ እድሜ ለኢንተርኔት ያለምን በሙሉ ያለው እኔ ደግሞ አጋጣሚ ሆኖ ሚዲያ ሞኒተሪንግ ላይ ስለሰራ በጣም ነው የሚከታተለው የኢትዮጵያ ዲያስፖራ ሚዲያን የሚጠቀምበት ሁኔታ ሚዲያው ቴክኖሎጂ ራሱ ያው ብትስጥስ ነው እንደምታዩ ሶሻል ሚዲያ ብትስጥስ ያለ
የሆነው ጭራሽ እንዳይሰባሰብ ነው ኢሞሽናል ኤሌመንት አለው ጥላቻን በጣም ይዘራል የሌላ ሀገር እንደዚህ ሊያረግ ይችላል ወይ የሚለውን እኔ የሆነ መሰረታዊ ባህላዊ ችግር መፈጠሩ ነው ፖለቲካ አይደለም እኔ ፖለቲካል ሳይንስ ነው ተማርኩት ስድብ በፖለቲካ አይወሰድም በስድብ ማሸነፍ አትችልም ፖለቲካ በሐሳብ ካንተ የተቃራኒ ሆነው ሰው አሳምነህ ማምጣት እንጂ ሰድበህ ማበሳጨት አይደለም በቃ ፖለቲከኛ አለመሆንን የሚያሳየው ስትሳደብ ነው ሰው ማሰባሰብ አትችልም ተናግሬ ወጣልኝ ልክልክ ነገርኩት ምናምን የሚል የትንሽነት ነው የኛ አብዛኛው ሶሻል ሚዲያ ላይ ያለው ፖለቲካ መበሻሸቅ ነው እኔ አንዳንዱ ቃላቱን ራሱ መጥራት እንትን ይላል ትናንት አሁን መከላከያ ምናምን ሲል የነበረውን ዛሬ የዘመዱ ምናምን ያልከም ተራለ እንዴ አይነት በአንድ ጊዜ አንደኛ ኮንሲስተንሲ የሌለው ባህል የምትለው ትንሽ መረጋጋት ነው ልትበሳጭ ትችላለህ ግን ኮንሲስተንሲ ያለው ነገ እዚህ ሰውዬ ባህሪ ብዬ መገመት የምችለው ይሄ ደግሞ ግልጥ ያለ ነገር ነው ይሄም ያሳየው በነይታ ባለፈው ያወጣጡ ሁነት ነው ብስጭት ነው ትራውማ ያለበት ነው ትራውማ ያለበት አንድ ጩኸት ሲጀምር ረጋ ያለው ደግሞ ይፈራል ምክንያቱም ከተናገርክ ስድቡን አትችለው ጨዋነት እንደ ፈሪነት ይቆጠራል እዚህ ያለው ቅድም አርጋ ያለው እዚህም ይለኩሳል ያው ይጨምራል አሁን ለዛኛው ምላሽ በመምጣቱ ሚዲያችን የኛ ሚዲያ አገር ውስጥ ካለው በላይ መገመት በማትችለው ቋንቋ ጥላቻን በጣም ያሰርጻል በጣም አመሰግናለሁ አቶ እንደው ሰዓታችን ገፋ ስለላለ ነው አስተያየት መስማት ስለላለብን አንዲት ደቂቃ ብቻ እስቲ ምን ቢሆን ግማሽ ነው ደቂቃ እንፈልገው ዲያስፖራ ብቻውን አይደለም ይሄን የሚያደርገው አገር ውስጥ ካለው ነው ዲያስፖራው ክላሽ ቢሆን እዚህ ሀገር ያለው ጥይት ነው ዲያስፖራ ጥይት ያለ ጥይት መሳራ መተኮስ አትችልም ስለዚህ ዲያስፖራ ብቻ ሳይሆን እዚህ ጋር የተያዘ ስለሆነ ዲያስፖራ ብቻውን አንድ እጅ ነው እንጂ ሁለት እጅ አይደለም እዚህ ያለው ማህበረሰብም ለሀገሩ ማሰብ መቻል አለበት ዲያስፖራ ጤናማ ቦታ ነው ያለው ትምህርት ቤት አይዘጋበትም ጤና ጣቢያ አይዘረፍበትም አሁን ባለፈው በጦርነት የሆነው ነገር እዛ አይሆንበትም ስለዚህ እዚህ ጋር ያለው እሳቱ ለማቀጣጠል ቃዎችን ማቀበል የለበትም የሚል ነገር ነው ያለኝ። አው ሁለታችንም ከልብ ነው ማመሰግነው በዚህ ጉዳይ ላይ ጥሩ ቆይታ አድርገናል። አድማጮች ያሉት ነገር ስላለ ዋና ዘጋጃችን አስምሪ ሳሉ አጠገብ ተገኝቷል ምን አሉ አድማጮች? አድማጮቻችን ብዙ አስተያየት ነው የሚሰጡት የበርካታዎቹ አስተያየት ግን እየተከታተልናችሁ ነውና ቀጥሎ የሚል ነው ደጋፋ ከሐዋሳ ያዳመጥኳችሁ ነው ፈረንጅ ሀገር ሄደ ሁሉ ለካ ዲያስፖራ አይደለም የሚገርም ፍጭን ያገኘውት ስለማብራሪያው አመሰግናለሁኝ ብሏል ኬር ከሐዋሳና የታዳጊ ሀገሮች ዜጎች ሁሉ ለስደት የመጋለጣቸው እውነት የታወቀ ነው ብሏል ስደት ከክፉ ነገር ጋር ጥሩም ነገር አለው ግን በእኛ አካባቢ ለምሳሌ በገንዘብ ዝውውር አንጻር ሆሳና ከፍተኛ ተብሎ የሚገመት የገንዘብ ዝውውር ካላቸው አካባቢዎች አንዱ ነው በጥናት ባይረጋገጥም ከአደጋው ጋር ስደት እድልም አለው ከመርገሙ ጋር በረከት አለውና ብዙም አይጠላም ዲያስፖራ ሲባል ቶሎ ለጥላቻ የሚነሳ ማካል እንዳላጥርሱ ይሁንናም ለስደተኞችም የሚከፈተው ኢኮኖሚያዊ እድል እና ሌሎች እድሎች በአገር ውስጥ ሊሰፋ ይገባል ሁሏል በጣም እናመሰግናለን በተለይ ኬር ማቋርጥና ታማኝ ሽልማት መሰጠት የሚገባው ተሳታፊያችን ነው አጋዣችን ነው ተሳታፊያችን እኔ አንድ ሰርፕራይዝ አለኝ ለእንቁጣጣሽ የ5000 ብር በግጋዛለታለሁ አዋሳ ድረስ መተመው ሰዳለበት በዛው ሰምታል ኬር ሰምታል በዛው መተው እንግዳ ሆኖ ነገር ይችላል በጣም ጥሩ እናመሰግናለን ኬር ብቅ ነው እንግዲህ ጳጉሜ ላይ አስፋው ከሐዋሳ ለነዚህ ሰዎች ተገቢው ጥንቃቄ ተወስዶ ሜዳው ቢመቻችላቸው እጅግ መልካም ነው ብያስባለሁ መልካም እድል ሊፈጥሩ የሚችሉበት መንገድ ቢፈልግ መልካም ነው ሁሉንም እድል ለበጎ መጠቀም መንግስትም ይገባዋል አብዲ ከጅማ ጥሩ ፕሮግራም ነው በዚሁ ቀጥሉ ብሎና ላሸናፊ ከበለጫ የመብራት ችግር ቢኖርም በድንጋይ ያዳምጥናችሁ ነው እባካችሁ ግረ መንገዳችሁን ለመብራት ኃይል ይሄንን ችግራችንን ንገሩ 15 ቀን ነው ብሏል ይሄው መብራት ኃይል ወይ ስማ ግርማ ከጎፋ ሳውላ ደስ የሚል ፕሮግራም ነው በተለይ ዲያስፖራዎችን ማግባባት የሚቀላ አይመስላችሁም ወይ መንግስትን ከማባበል ብሎናል
እናንተ ግን ቀጥሉ ነው ያለው እነዚህ ናቸው ለዛሬ እጅግ በጣም አድርጌ አመሰግናለሁ የተከበራችሁ አድማጮቻችን በየቤታችሁ ሆናችሁ በዚህ ርዕሰ ጉዳይ ላይ እንደምትወያዩ ተስፋ እናደርጋለን በተለያየ ዓለም ላይ ሆናችሁም ይሄን ፕሮግራም ድንገት ከሰማችሁ ዲያስፖራዎች እኛ ለወቀሳ ወይም እርስ በርስ ለመተቻቸት ሳይሆን የተሻለውን መርጠን እንድንወስድ የታገልንበት የራዲዮ ፕሮግራማችን ነው የዛኑ መጠን ያህል ደግሞ ፍጹም ኢትዮጵያዊ ፍጹም የሰው ልጅ የሆኑም በጣም በርካታ ዲያስፖራዎች ለሀገራቸው የሚቆረቆሩ ስለ ሰላም የሚተጉ የሚያበለጽጉ ብዙዎች እንዳሉም እናምናለን ዲያስፖራ ወቀሳን ዱላን መከራን የሚችል እንደሆነ እንዳትረሱና ለየተሻለውን ለመውሰድ ካለን ቅን ፍላጎት እንጂ ሁሉንም በአንድ ፈርጅ ፈርደን ለመወቃቀስ ያዘጋጀነው አይደለንም አድማጮች አብራችሁን ስለነበራችሁ ከልብ እናመሰግናለን ይህ የሰላም ጅረት ራዲዮ ፕሮግራም ነው ሳምንት በሌላ ርዕሰ ጉዳይ እንገናኛለን መልካም ጊዜ ይሁንላችሁ